ሰላም የተወደዳችሁና የተከበራችሁ በያላችሁበት እንደምን አላችሁ? ይህ የሰባተኛ ክፍል ማትማቲክስ ዩኒት 3 ሬሽዮ ፐርሰንቴጅ ኤንድ ፕሮፖርሽን የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት ሶስተኛ ክፍል ይዤላችሁ ቀርቤያለሁ ማለት ነው። ታዲያ እናንተም ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ ደግሞ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ተጋብዛለሁ ማለት ነው። እንግዲህ በባለፈው ክላሳችን ስለ ሬሽዮ እና ፕሮፖርሽን ተማምረን ነበረ። በፓርት ስርያ ማለት በዛሬው ዕለት ደግሞ ሪቪዥን ኦን ፐርሰንቴጅስ በሚል ቶፒክ ዙሪያ የምንወያይ ነው የሚሆነው። በአጠቃላይ ስለ ፐርሰንቴጅ ምንነት የምንመማር ይሆናል ማለት ነው። እስከ መጨረሻ ድረስ ይህን ቪዲዮ ተከታተሉት፣ አብራችሁ ቆዩ። መልካም ቆይታ። So here ምን ይለናል እንግዲህ do you remember what you have learned in grade 5 and 6 about decimal percentage and conversion of decimal to percentage and vice versa ይለናል። ያ ማለት ነው እዚህ ጋር እንደሚያመላክተው እንግዲህ ሪቪዥን ነው የሚለው። ሪቪዥን አለ ማለት ከዚህ ቀደም የተማርነው እንደሆነ ነው የሚያመላክተው። ስለዚህ በአምስተኛ እና በስድስተኛ ክፍል ትምህርት እንደተማርነው ያመላክታል ማለት ነው። እንግዲህ በዛ ግሬድ ሌብል ስለ ዴሲማል ፐርሰንቴጅ እንዲሁም ኮንቨርሽን ኦፍ ዴሲማል ቱ ፐርሰንቴጅ ወይም ቫይስ ቨርሳ ማለት የዝን ተገላቢጦሽ እንዴት እንደሚሰራ ተማምረናል ይለናል። እንግዲህ በዚህ ክላስም ይህንን ነው ሪቫይዝ የምናደርገው ማለት ነው። በዋናነት እዚህ ጋር ለምሳሌ አክቲቪቲ ምን ይለናል መሰላችሁ? in a survey of market 28.6% of the customers said that orange is their favorite fruit. What does 28.6% indicate? እዚህ ጋር ለምሳሌ በሆነ ሰርቬይ ወይም የሆነ ማርኬት ላይ ሰርቬይ በምናደርግበት ጊዜ 28.6% የሚል ነገር አለን። እንግዲህ ከከስተመሮቹ 28.6%ጁ ምን አሉ? orange is their favorite fruit. ኦሬንጅ ፋቮራይት ፍሩት ምግባቸው እንደሆነ ነው እዚህ ጋር የተጠቀሰው ማለት ነው። ስለዚህ 28.6 ምንድነው የሚያመላክተው? በተጨማሪም ላይ ሁለተኛ in your class express the ratio of the number of female students to the total number of students first as a decimal and then multiply by 100 ይለናል። እዚህ ጋር አሁን በአንድ ክላስ ውስጥ እንግዲህ ሴት ተማሪዎች ወንድ ተማሪዎችም ይኖራሉ። በክላስ ውስጥ የሚኖሩ ሴት ተማሪዎችን ከአጠቃላይ ተማሪዎች ምን ያክል ፐርሰንት ናቸው ይለናል። ስለዚህ ስለ ፐርሰንቴጅ ከዚህ ቀደም ስለተማር ይህንን አክቲቪቲ በቀላሉ መስራት እንችላለን ማለት ነው። here percentage is a useful way of making comparison apart from being used to calculate many taxes that we pay such as income tax, insurance tax, value added tax, profit and loss. ኦኬ እንግዲህ እነዚህ የተዘረዘሩትን በሙሉ ለመስራት ፐርሰንቴጅ እጅግ በጣም አስፈላጊና ወሳኝ ነው ማለት ነው። turnover tax also included ከታክስ ውስጥ የሚመደብ ነው። እንግዲህ ለምሳሌ ቫት አለ፣ ፕሮፊት ኤንድ ሎስ፣ turnover tax፣ income tax፣ insurance tax እነዚህ የሚሰሩት በፐርሰንቴጅ ነው። ስለዚህ እነዚህን ለመስራት ፐርሰንቴጅ የሚለው ኮንሰፕት ሊገባን ግድ ነው ማለት ነው። percentages are very much part of our lives. We will see about tax later. ስለዚህ ፐርሰንቴጅ በጣም አስፈላጊና መሰረታዊ የሆነ ነገር ስለሆነ ሁላችንም በደንብ ልንረዳው ይገባናል ማለት ነው። ከዛ በተጨማሪ ስለ ታክስ እንግዲህ ታክስ በፐርሰንቴጅ ነው የሚሰራ ብለናል። ታክስ በፐርሰንቴጅ እታች አፕሊኬሽን ኤሪያ የሚል አለ። እሱ ቶፒክ ላይ ስንገባ የምንማማረው ይሆናል ማለት ነው። The word percentage and percent are closely related to each other. Percentage and percent ሁለቱ እንግዲህ closely relate ያደረጉ ናቸው። The word percent means per 100. Okay, per 100. For example, 75% of the surface of the earth is covered by water. That is 75 square unit of the earth out of 100 square unit are covered by water. አሁን እዚህ ላይ እንግዲህ 75% የመሬት ክፍል በውሃ የተሸፈነ ነው ስንል ከ100% 75 የሚሆነው ስኩዌር ዩኒት ኦፍ ዘ እርዝ በውሃ ተሸፍኗል ማለት ነው። ቀሪው 25% ወይም 25 ስኩዌር ዩኒት ኦፍ ዘ እርዝ ነው የብስ የምንለው ማለት ነው። percentage is a measure of the portion in relation to the whole. For example, 75% of 40 students in a class is 30. Here 30 is the percentage.
አሁን እዚህ ጋር በፐርሰንት እና በፐርሰንቴጅ መካከል ያለው ልዩነት ማወቅ ያስፈልጋል ማለት ነው። ለምሳሌ 40 ተማሪዎች አሉ። የ40 ተማሪዎች 75% 30 ነው። ስለዚህ 30 ምን ይባላል? ፐርሰንቴጅ ይባላል። 75 ደግሞ ፐርሰንት ነው። ስለዚህ ፐርሰንትን በመጠቀም ካልኩሌት አድርገን የምናመጣው ውጤት ነው ፐርሰንቴጅ የምንለው። Okay, so here there is an example 3.19. Look at the large square below. It is divided into 100 small squares of equal size. How much portion of the square is shaded? አሁን እንግዲህ ከታች የሆነ ስኩዌር አለን። የስኩዌር እንግዲህ ለመቶ ትናንሽ ስኩዌሮች ተከፋፍሏል ይለናል። So how much the portion of the square is shaded? አሁን እዚህ ጋር ሼድ የተደረገው ምን ያክል ፐርሰንቱ ነው? In the first square only 2 small squares are shaded out of 100 square. So the shaded portion is 2 over 100. ያ ማለት እንግዲህ ከመቶ ሁለቱ ምን ብሏል? ተጠቁሯል። ስለዚህ የተጠቆረው ክፍል 0.02 ነው። that means 0.02 በመቶ ስናበዛው 2% ይሆናል ማለት ነው። ስለዚህ 2% of the large square is shaded እንላለን። Similarly, in the second square, the shaded portion counts 20 out of what? Out of 100. እንግዲህ ከመቶዎቹ 20ዎቹ እዚህ ጋር 20ዎቹ ተጠቅሯል። ስለዚህ 0.2 ይሆናል። 0.2 means ወደ ፐርሰንት ሲቀየር 20% ይሆናል ማለት ነው። So the shaded part is 2 out of 100 or simply 2% here. And እዚህ ጋር ደግሞ the shaded part is 20 out of 100, that is 20%. ስለዚህ በዚህ way መረዳት ያስፈልጋል። በዋናነት እዚህ ጋር ልንረዳው የሚገባው ፐርሰንት እና ፐርሰንቴጅ መለየት መቻል አለብን ማለት ነው። ፐርሰንት እና ፐርሰንቴጅ። ፐርሰንት እንግዲህ out of 100 ማለት ነው። ከመቶ ምን ያክሉ። then ካልኩሌት አድርገን የምናመጣው ቫልዩ ደግሞ ፐርሰንቴጅ ይባላል። ፐርሰንቴጅ ቅድም ላይ ለምሳሌ 40 ተማሪዎች አሉ። ከ40 ተማሪዎች 75% የሚሆነው ወንድ ነው ብለናል። ካልኩሌት አድርገን ስናመጣው 30 ሆነ። ስለዚህ 30ው ፐርሰንቴጅ ነው፣ 75 የሚለው ደግሞ ፐርሰንት ነው። ሶ በሁለቱ መካከል ያለውን ዲፈረንስ መለየት ያስፈልጋል። Here there is another activity 3.7. Explain how to convert a fraction to the decimal to percent to fraction and vice versa ይለናል። እዚህ ጋር ለምሳሌ ተመልከቱ። ፍራክሽን አለ፣ ፐርሰንት አለ፣ ደሲማል አለ። ስለዚህ ከፍራክሽን ወደ ፐርሰንት፣ ከፐርሰንት ወደ ፍራክሽን፣ አሁን ከፐርሰንት ወደ ደሲማል፣ ከደሲማል ወደ ፐርሰንት፣ እንዲሁም ከደሲማል ወደ ፍራክሽን፣ ከፍራክሽን ወደ ደሲማል እንዴት ነው መቀየር የሚችለው? ሁለተኛ ደግሞ convert each of the following to the other four. ለምሳሌ እዚህ ጋር 74% አለ። 74% በፐርሰንት የተሰጠን፣ ስለዚህ ወደ ፍራክሽን መቀየርና ወደ ደሲማል መቀየር። እዚህ ጋር ደግሞ በደሲማል ተሰጥቶናል። ደሲማሉን ወደ ፐርሰንት then ወደ ፍራክሽን መቀየር። እዚህ ጋር በፍራክሽን ተሰጥቶናል። በፐርሰንት እና በደሲማል እንዴት መቀየር ይቻላል ነው እያለን ያለን። እጅግ በጣም ቀላል ነው። So here fraction, ratio, percent and decimal are interrelated with each other. Let us look at the conversion of one form to the other. For example, እዚህ ጋር ቴብል ተሰጥቶናል። አንዱን ፎርም ወደ ሌላ እንዴት አድርገን ቼንጅ እንደምናደርገው የሚያስቀምጥልን ነው። Here the form is percent to fraction, percent to decimal, decimal to percent, fraction to percent የሚል ነገር አለ። እዚህ ጋር ደግሞ description ለምሳሌ percent to fraction means write down the percent divide by 100 and simplify to the lowest form. እንግዲህ percent to fraction የተሰጠንን percent ወደ fraction ለመቀየር ምንድነው የምናደርገው? በመቶ እናካፍለዋለን የተሰጠን percent። ከዛ በlowest form ወይም በዝቅተኛ ሂሳባዊ ቃል ማስቀመጥ ማለት ነው። Example 38%. 38% means 38 over 100 ማለት ነው። ስለዚህ ይሄን ምን ማድረግ? ወደ ዝቅተኛ ሂሳባዊ ቃል ማስቀመጥ 1950 ይሆናል ማለት ነው። Okay? Another example 0.15% means 0.15 divided by 100, which is simply 15 over 10,000. Yeah, 10,000. Then ይሄ በዝቅተኛ ሂሳባዊ ቃል or in the simplest form or lowest form ሲቀመጥ 3 over 2000 ይሆናል ማለት ነው። ስለዚህ ፐርሰንት ወደ ፍራክሽን በዚህ ወይ ነው የሚቀየረው።
ፐርሰንቱን ወደ ዴሲማል ስንቀይር ደግሞ remove the percent sign and move the decimal point 2 place to the left ምንድነው የምናደርገው እዚህ ጋር ለምሳሌ 31% ተሰጥቶናል ፐርሰንቱን እናጠፋለን ከዛስ to decimal place ወደ የት እንመጣለን ወደ ሌፍት እንመጣለን ወደዚህ ማለት ነው አሁን እዚህ ጋር 3.1 ስንል አንድ ዴሲማል ፖይንት መጣን 0.31 ስንል ሁለት ዴሲማል ፖይንት ስለዚህ 0.31 ወይም ባጭሩ 31 ለመቶ ማካፈል ማለት ነው በፍራክሽን ሳይሆን አካፍሎ ማስቀመጥ 213% ስንል ለምሳሌ 2 ዴሲማል ፕሌስ ወደ ሌፍት ነው then 2.13 ይመጣል ማለት ነው 0.5% 2 ዴሲማል ፕሌስ ወደ ሌፍት ሳይድ ስንመጣ 0.005 ይመጣል ስለዚህ ፐርሰንቱን ወደ ዴሲማል መቀየር በዚህ way ይሆናል ማለት ነው The other one is decimal 2%. Decimal 2%. Multiply the decimal value by 100 and add the simple percent or by moving the decimal point 2 places to the right and add the simple percent. አሁን የተሰጠን ዴሲማል ወደ ፐርሰንት ለመቀየር ምንድነው የምናደርገው የተሰጠንን ዴሲማል በመቶ ማብዛት ነው ለምሳሌ 0.675 ስለዚህም በስንት እናበዛዋለን በመቶ ከዛ ፐርሰንት የሚል ምልክት ማድረግ then 67.5% ይመጣል ማለት ነው and here fraction to percent dividing the numerator by the denominator then multiply the result by 100 and put the simple percent አሁን ፍራክሽን የተሰጠን ፍራክሽን ይኖራል ወደ ፐርሰንት ለመቀየር መጀመሪያ እናካፍለዋለን ካካፈልን በኋላ በመቶ እናበዛውና ፐርሰንት የሚለውን ሳይን ማስቀመጥ ለምሳሌ 3/10 እንግዲህ 3 አስረኛን ስናካፍለው 0.3 ይመጣል and again 0.3 multiply by 100% which is equal to 30% ስለዚህ ፍራክሽንን 3/10 የሆነን ፍራክሽን ወደ 30% ቀየር ነው ማለት ነው another example 2/5 2/5ን ወደ ዴሲማል እንቀይረዋለን 0.4 ይመጣል then again 0.4 times 100% which become 40% ይሆናል ማለት ስለዚህ እንደዚህ አድርገን አንዱን ፎርም ወደ ሌላ ፎርም በቀላሉ ቼንጅ ማድረግ ይቻላል ማለት ነው here we have an example there is a ratio a fraction a decimal and percent 1:1 means in a fraction form 1/1 and in a decimal form 1 and a percent 100% and a ratio 1:3 means in a fraction form 1/3 and in a decimal form 0.3333 and in a percent form 33%. And again 1:4 means in a fractional form 1/4 in a decimal form 0.25 and in a percent form 25%. ስለዚህ ሌሎችንም በዚህ way ነው የምንሰራቸው አንዱን ፎርም ወደ ሌላ ፎርም እንዴት እንደሚቀየር እላይተናል ለዚህ ስለዚህ እነዚህን መሰረት በማድረግ ሌሎችንም ቼንጅ ማድረግ ይቻላል ከአንዱ ፎርም ወደ ሌላ ፎርም ማለት ነው ሌላኛው ፖይንት ደግሞ how to calculate percentage እንዴት አድርገን ካልኩሌት ማድረግ እንችላለን A portion of a certain quantity can be expressed as a percentage. For example, to know the percentage of female students in your class, you can multiply percent of the females by the total number of students in the class. ስለዚህ ቅድም ላይ ፐርሰንት እና ፐርሰንቴጅ ይለያያል ሰው መጀመሪያ ፐርሰንት ይሰጠናል ፐርሰንት ከተሰጠን በኋላ ለምሳሌ number of female students አለ በነዛ በnumber of female students የተሰጠንን ፐርሰንት እናበዛና የምናገኘው ውጤት ፐርሰንቴጅ እንለዋለን ለምሳሌ እዚህ ጋር አክቲቪቲ ዩኒት A student obtained the following marks in 4 tests Mathematics 15 out of 20 General Science 33 out of 50 English 17 out of 25 and Amharic 7 out of 10 አሁን የሆነ ተማሪ እንግዲህ በአራት ፈተናዎች ያገኘው ውጤት ነው እዚህ ጋር የተቀመጠው በሂሳብ ከ20 15
በጀነራል ሳይንስ ከ50 33 በእንግሊሽ ከ25 17 እንዲሁም በአማርኛ ከ10 7 አገኘ ይለናል። So what was her mark in the percent from each subject? And B, in which subject she did the best? አሁን እዚህ ጋር እንግዲህ ያገኘችውን እንግዲህ ተማሪዋ ሴት ነች። ያገኘችውን በፐርሰንት ሲገለጽ እንዴት ነው? እያንዳንዱ ኮርስ ማለት ነው ወይም እያንዳንዱ ሰብጀክት ይለናል። ቢ ላይ ደግሞ አሪፍ ውጤት ያገኘችበት የትኛው ኮርስ ነው እያለን ነው። So problems involving percentage are solved in terms of the basic equation which is given by the formula. That is percentage is equal to R over 100 times P. So here what is R and what is P? P means percentage, R means rate, and B means the base. So by using this formula, we can simply find a problems involving a percentage. So percent means simply per 100. አሁን percent ስንል ከመቶ እንደማለት ነው። ከመቶ ወይም መቶኛ እንደማለት ነው። Percentage is a measure of the portion of part in related to the whole. Percentage ስንል ደግሞ ከአጠቃላይ ከሆሉ የተወሰነው ፓርት ማለት ነው። ለምሳሌ እስኪ ምሳሌ እንስራ። Example 3.1. Suppose that house furniture is sold at a price of per 60,000 and a seller pays 50% of the price for tax. Then identify the base, the rate and the percentage. እዚህ ላይ እንግዲህ ፈርኒቸር የሚሰራ ሰው አለ ወይም የቤት እቃዎችን የሚሰራ ማለት ነው። then የተሰራው የሃውስ ፈርኒቸር በ60 ሺህ ብር ነው የተሸጠው። ከዛ 15% ግብር ይከፍላል ይለናል። ከዛ በኋላ ምን ነው አይደንቲፋይ እንድናደርግ የተጠየቀው? ቤዙን አይደንቲፋይ እንድናደርግ ጠይቀናል። ሬቱን አይደንቲፋይ እንድናደርግ ጠይቀናል። እንዲሁም ፐርሰንቴጅ አይደንቲፋይ እንድናደርግ ጠይቀናል። So the price of the furniture is worth 60,000 which is the base. እንግዲህ 60 ሺህ የምንለው ምኑ ነው? ቤዙ ነው። And the tax which is 50% is the rate R. And finally, the amount of 50% of 60,000 which is calculated as 15 over 100 times 60,000 which is 9,000 ብር is the percentage. አሁን ሶስቱን በቀላሉ ማግኘት ቻልን ማለት ነው። የተሰጠ መጀመሪያ 60 ሺህ የምንለው ቤዙ ነው። ታክስ ሬቱ ወይም 15% የሚለው ሬት ነው። የ60 15% ያ ማለት 9000 ይመጣል። ፐርሰንቴጅ ነው። አሁን ፐርሰንቴጅ ስንል እንግዲህ a portion of or a measure of portion or part related to the whole አይደል ያልነው። ስለዚህ the whole የምንለው ከ60 ሺህ የሆነ ፖርሽን ያ ማለት 15%ቱ 9000 which is the percentage. ስለዚህ ሶስቱ እንደዛ አድርገን ማግኘት እንችላለን ማለት ነው። Let us have a look at another example. Example 3.22. Calculate the percentage of 60% of per 165. እንግዲህ ተመልከቱ 60% የሚለው ፐርሰንት ነው። የተጠየቀው ፐርሰንቴጅ ነው። ፐርሰንቴጅ ደግሞ is a portion or a part from the whole ብለናል። አሁን የ165 60% ወይም ፖርሽን ፐርሰንቴጅ ይባላል። ሰው እንዴት አድርገን ነው የምንሰራው? ሬታችን 60% ነው። ቤዛችን 165 ነው። የምንፈልገው ፐርሰንቴጅ ነው ፒ ማለት ነው። ስለዚህ r 60% ፒ 165 ዜን ፒ ማለት r ታይምስ ቢ ማለት ነው። እዚህ ጋር ፎርሙላ አለ። ፒ ማለት r ታይምስ ቢ r እንግዲህ በፐርሰንት ነው የሚገለጸው ወይም ኦቨር መቶኛ ብለንም መግለጽ እንችላለን። ስለዚህ 60% ሲባዛ በ165 ወይም r ኦቨር 100 ማለት እንችላለን። 60 ኦቨር መቶኛ ሲባዛ በ165 9900 ሲካፈል ለ100 which is 99. ስለዚህ 99 is the percentage ከ165
የሆነ ፖርሽን ወይም ፓርት እንግዲህ 99% እንለዋለን። ሶ ፐርሰንቴጅን ሲምፕሊ በዚህ way ካልኩሌት ማድረግ የሚቻል መሆኑን ማወቅ ይኖርባችኋል ማለት ነው። Another example, a barber earns 640 birr in a week. She wants to save 50% of her money. What amount of money will she save ይለናል። እንግዲህ ምን ያክል ብር ነው በሳምንት የምታገኘው? 640 ያክል ብር በሳምንት ታገኛለች ይለናል። 15%ን ደግሞ መቆጠብ ፈለገች ይላል። ስለዚህ ምን ያህል ብር ቆጠበች? የ640 15% ማለት ነው። ስለዚህ የ640 15% ምንድነው? ፐርሰንቴጅ ነው። ሶ ሬታችን 15 ነው። ቤዛችን 640 ነው። ፐርሰንቴጃችንን ደግሞ ቤዝ ታይምስ ሬት አድርገን በቀላሉ መስራት እንችላለን ማለት ነው። ስለዚህ ፒ ማለት ሬት ታይምስ ፒ which is 50% times 640 which is 96 ብር። ስለዚህ 96 ብር ነው የምትቆጥበው ማለት ነው። Therefore, the barber saves 96 birr in a week. Here we have a note. There is also another method of finding the percentage of the given percent. We call it percent bar model. ስለዚህ በሌላ መልኩም ምን ማድረግ እንችላለን? መፈለግ እንችላለን ፐርሰንቴጃችን እንግዲህ ምን ይባላል? percent bar model እንለዋለን ማለት ነው። ለምሳሌ Abdu has 70 birr and Ejugu has 30% more money than Abdu. How much money does Ejugu have? Look, አሁን እዚህ ጋር ተመልከቱ። አብዱ 70% 70 ብር አለው። እጅጉ ደግሞ 30% more than አብዱ። ከአብዱ 30% የበለጠ ገንዘብ አለ ይለናል። ስለዚህ how much money does እጅጉ have? የእጅጉ ብር ምን ያክል ቢሆን ነው? Consider the bar representing Abdu's money act as a base. 100% as Ejugu's money is based on the relation with the money that Abdu has. In this case, Ejugu has 30% more money than Abdu. Therefore, the amount of money Ejugu has 130% of a money Abdu has illustrated below ይለናል። እንግዲህ ተመልከቱ በባር ስናስቀምጠው አሁን የአብዱ ገንዘብ እንደምታዩት 100% ነው እንበለው። የአብዱ ገንዘብ ማለት ነው። የእጅጉ ደግሞ ከአብዱ በ30% ይበልጣል ካል 100% ሲደመር 30% 130% ነው ማለት ነው የእጅጉ ገንዘብ። So 130% is 130 unit out of 100. እንግዲህ 130% ስንል ከ100 130 እንደማለት ነው። And 100 units are equivalent to 70 ብር that Abdu has. 100% ያልነው 70 ብርን ነው። የእጅጉ ደግሞ 130% ብለናል። because ከ70 ብር 30% ስለሚበልጥ ማለት ነው። ስለዚህ 100 ዩኒት ማለት 70 ብር ነው። አንድ ዩኒት ስንት ትሆናለች? አንድ ዩኒት ኦቨር 100 ስናደርገው አንድ ዩኒት ማለት 70 ሲካፈል ለ100 which is 0.7 ብር ይሆናል። ስለዚህ የእጅጉን ብር ለማግኘት 130 ዩኒት ስለሆነ የእጅጉ ብር አንዷ ዩኒት 0.7 ከሆነች 130ው ምን ያክል ነው? 130 ሲባዛ በ0.7 which is 91 ብር። ስለዚህ የእጅጉ ብር 91 ብር ይሆናል ማለት ነው። እዚህ ጋር አሁንም ሌላ ኤግዛምፕል አለ። በባር ነው የሚሰራው እንደዚህ። ለምሳሌ ገነት has 50 books and ዘመነ has 20% fewer books than ገነት. How many books does ዘመነ have ይለናል። እንግዲህ የቅድሙ more የሚል ነው ያለው፣ እዚህ ጋር ደግሞ less ነው የሚለው ወይም fewer ነው የሚለው። የቅድሙ 30% ይበልጣል፣ የአሁኑ ደግሞ 20% ያንሳል።
ስለዚህ ምን አድርጎ ነው የሰራው? ለምሳሌ የዘመነ እዩት፣ የዘመነ አለ፣ የገነት አለ። we know how many books ገነት has, so we can use that the amount has a base, thus 50 books are 100%. አሁን የገነት 50 መጽሐፎች 100% ናቸው ብንል የዘመነ ደግሞ ስንት ፐርሰንት ይቀንሳል? 20% ይቀንሳል። ስለዚህ ከ100 ሲቀነስ 20 80% ነው ማለት ነው የዘመነ። ስለዚህ 100 ዩኒት ማለት 50 ቡክ ከሆነ 80% ምን ያክል ነው ብለን ነው የምንሰራው። then 100 ዩኒቱ 50 ቡክ ከሆነ ወደ 1 ዩኒት እንቀይረውና ለ100 እናካፍለዋለን ማለት ነው። 1 ዩኒት ማለት 50 ኦቨር 100ኛ which is 0.5 ቡክ ሆነ። ስለዚህ 80 ዩኒቱ ምን ያክል ነው? 80 ዩኒት ያልነው ለማን ነው? የዘመንን ለማግኘት ማለት ነው። ስለዚህ 80 ዩኒት which is 80 ሲባዛ በ0.5 40 ቡክ ይሆናል ወይም 40 ቡክስ ይሆናል ማለት ነው። so 50 books minus 50 books times 20% which is 40 books አድርገንም ካልኩሌት ማድረግ እንችላለን። therefore ዘመነ has 40 books እንላለን ማለት ነው። so እንደዚህ አድርገን በቀላሉ ካልኩሌት ማድረግ እንችላለን። እንግዲህ ፐርሰንት ባር ሞዴልን በመጠቀም ፐርሰንቴጅን በቀላሉ መስራት እንደሚቻል ነው እዚህ ጋር የሚያመላክተው ማለት ነው። ሌላኛው ደግሞ how to calculate a base or b ቤዝ እንዴት አድርገን ካልኩሌት ማድረግ እንችላለን? እስካሁን ፐርሰንቴጅን ነበረ ስንፈልግ የነበረው ቤዝንና ሬትን በመጠቀም። አሁን ደግሞ ቤዝን እንዴት አድርገን መፈለግ እንችላለን? at the beginning of a new year ይለናል አክቲቪቲያችን the garment factory announced discount of 50% on a t-shirt or simply shirts and 20% on a pair of trousers for students uniform. አቶ ዳኛቸው paid ብር 170 for a shirt. What was the original price of the shirt ይለናል። and ወይዘሮ መቤት paid ብር 394 for a pair of trousers. What was the original price of a pair of trousers? እንግዲህ ይህ አክቲቪቲ ምንድነው የሚያወራው? የሆነ ጋርመንት ወይም የጨርቃጨርቅ ፋብሪካ አለ። የልብሶችን ዲስካውንት አውጥቶ ለተማሪዎች ዩኒፎርም ዲስካውንት እንዳደረገ ነው ያስቀመጠው። እዚህ ጋር 15% ለሸርት ዲስካውንት አድርጓል፣ ለትራውዘር ደግሞ 20% ዲስካውንት አድርጓል። ስለዚህ አቶ ዳኛቸው በ170 ሸርት ገዛ። ስለዚህ ዲስካውንት ስለተደረገበት ኦሪጂናል ዋጋው ምን ያክል ቢሆን ነበረ 170 ያወጣው እያለን ነው። ወይዘሮ መቤት ደግሞ ትራውዘር ገዝታለች በ394። ስለዚህ ኦሪጂናል ፕራይስ ኦፍ ዘ ትራውዘር ምን ያክል ቢሆን ነው እያለን ነው። ስለዚህ ኦሪጂናል ፕራይስ የሚለን ቤዙን ነው 15% እና 20% ቅናሽ ሳይደረግበት የነበረው ዋጋ ምን ያክል ነው እያለን ነው። so calculating the base means determining the number which the percent is taken to compute the percentage. We know that percentage is a part of the base number or a part of the whole. So, from our previous discussion, we can use the formula below to calculate the base. ስለዚህ ከዚህ ቀደም ፐርሰንቴጅ ማለት ሬት ታይምስ ቤዝ ብለን ነበረ። ስለዚህ የቤዙን ፎርሙላ ደግሞ ከዛ መውሰድ እንችላለን። ሰው ምን ይሆናል? ቤዝ ማለት ፐርሰንቴጅ ኦቨር ሬት ታይምስ 100 ነው። ስለዚህ B which is equal to P over R times 100, where P is the percentage, R is the rate, and B is the base. Here, P over B which is equal to R over 100 is called percent proportional one. Percent proportion. Proportion እንግዲህ የሁለት ሬሾ እኩልነት ወይም the equality of two ratios ብለናል። ስለዚህ P over B which is equal to R over 100 means percent proportion እንለዋለን እዚህ ጋር። so እዚህ ጋር ኤግዛምፕል አለን። ኤግዛምፕል 3.6
calculate the base in each of the following. 60 minutes is 20% of a time t hour. What is the value of t? 9 centimeter is 108% of y centimeter. What is the value of y? እዚህ ጋር እንግዲህ t እና y ቤዝ ናቸው። ስለዚህ ቤዞች እንዴት አድርገን እንፈልጋለን እያለን። So we have a solution. First, identify the given and the required. The given part is p, which is equals to 60 minutes, and r is 20%. አሁን እዚህ ጋር እንግዲህ 16 minutes is 20% of t ሲለን 16 ደቂቃ t የተባለ ሰዓት 20% ነው። ስለዚህ 16 ማለት ፐርሰንቴጁ ነው። 20% ሬቱ ነው። ወይም ባጭሩ ፐርሰንት የምንለው ማለት ነው። ቲ ደግሞ ቤዛችን ነው የሚፈለገው ነው ማለት ነው። So ቀጥታ ፎርሙላችን እናስገባለን። b which is equal to p over r times 100 p 16 ነው። ሬታችን 20 ነው ሲባዛ በመቶ which is 80 ሚኒት። ስለዚህ 16 ሚኒት is 20% of 80 ሚኒት ማለት እንችላለን ማለት ነው። እንግዲህ የ80 ሚኒት 20% 16 እንደሆነ ማወቅ እንችላለን ማለት ነው በቀላሉ። ሰው 80 ሚኒት ማለት ደግሞ 1 ሰዓት ከ20 ነው ወደ ሰዓት እና ወደ ሚኒት ስንቀይረው ማለት ነው። and b p 90 ሴንቲሜትር r 180 ነው። ሪኳየርዳችን b ወይም ቤዛችን y ሴንቲሜትር ነው። ስለዚህ y ስንት ቢሆን ነው? b which is equal to p over r times 100 then p አምተን ተካለን 90 ነች ሲካፈል ለሬት ለ180 times 100 which is equal to 50 ሴንቲሜትር አድርገን በቀላሉ መስራት እንችላለን። ስለዚህ ቤዛችን 50 ሴንቲሜትር ነበረ ማለት ነው። ሌላም አሁንም ኤግዛምፕል አለን እዚህ ጋር ኤግዛምፕል አለን። a businessman saves 50% of what he earns weekly. If he saved ብር 2545 in a week, how much does he earn in a week? አሁን እንግዲህ አንድ ቢዝነስማን አለ ነጋዴም ሊሆን ይችላል። በሳምንት ከሚያገኘው 15% ይቆጥባል። ስለዚህ 15% ስንት ነው ይለናል? 2545 በሳምንት። ስለዚህ ዋናው ገቢው ምን ያክል ቢሆን ነው? Note that 50% is the rate or the percent and ብር 2545 ብር is the percentage. So the required quantity is the base. Then base which is equals to percentage times 100 divided by rate. So 2545 times 100 over 15 which is 60,966.66 ብር። ስለዚህ ይሄን ነበር የሚያገኘው ማለት ነው በሳምንት። ስለዚህ ከዚህ ውስጥ 15%ን ሲቆጥብ 2545 ይሆንለታል ማለት ነው። ሌላኛው ደግሞ how to calculate a percent or rate። እንግዲህ እስካሁን ቤዝን ፐርሰንቴጅን ካልኩሌት እናደርግ ነበር። አሁን ደግሞ ፐርሰንት እንዴት አድርገን ካልኩሌት እናደርጋለን? በአጭሩ አንድ ፎርሙላ ተሰጠን እያቀያየርን መስራት በጣም ቀላል ነው። Here rate is the ratio of percentage amount to the base. It's written as a percent. Percent rate is one way of comparison. So percent or rate which is equals to percentage over base times 100%. ስለዚህ percent ማለት rate ማለት ነው ወይም rate ማለት percent ነው። ካልኩሌት የምናደርገው percentage ሲካፈል ለቤዝ ሲባዛ በ100% አድርገን በቀላሉ መስራት እንችላለን። ወይም ሲምፕላይዝ ስናደርገው r which is equals to p times p over b that is percentage over base times 100% where p is a percentage, r is the rate and b is the base. So rate or percent is the ratio of percentage to base. ስለዚህ percentage ሲካፈል ለቤዝ ማለት ነው ሬት ማለት ባጭሩ። so percentage ይሰጠናል ቤዝ ይሰጠናል ሁለቱን ማካፈል ወይም ሬሽዮ percent እንለዋለን። ለምሳሌ calculate the rate or the percent in each of the following.
40 ግራም ቱ 2 ኪሎ ግራም። ስለዚህ ወደ 1 ዩኒት እንቀይረዋለን። 400ን ወደ ኪሎ ግራም ወይም 2 ኪሎ ግራምን ወደ ግራም መቀየር ይኖርብናል። እዚህ ጋር ምንድነው ያደረገው? 2 ኪሎ ግራም ወደ ግራም ነው የቀየረው። 2000 ግራም ይሆናል። ስለዚህ ሬት ማለት ፐርሰንቴጅ ሲካፈል ለቤዝ ነው። 400 ሲካፈል ለ2 ኪሎ ግራም which is 400 ሲካፈል ለ2000 ሲባዛ በመቶ 20% ይሆናል ማለት ነው። therefore the required percentage 20% እንላለን። ቢ ላይ ደግሞ given that pay which is equal to 75 ብር። አሁን እዚህ ጋር የቢ 0.752 ብር 50 ይለናል። ስለዚህ ስንት ፐርሰንት ነው? አሁን የ50 ብር ስንት ፐርሰንቱ ነው? 0.75 የሚሆነው እያለን ነው። ስለዚህ 0.75 ብር and ቤዛችን ደግሞ 50 ነው። ስለዚህ ምንድነው የምናደርገው? 0.75 ብር ሲካፈል ለ50 ሲባዛ በመቶ which is 1.5%. therefore the required percent is 1.5 ብለን በቀላሉ መስራት እንችላለን ማለት ነው። እዚህ ጋርም ሌላ ኤግዛምፕል አለ። እንግዲህ ኤግዛምፕሎቹ ተመሳሳይ ናቸው ሙሉን ማለት ይቻላል ማለት ነው። እጅግ በጣም ቀላል ናቸው ማለት ነው። ሶ ጋይስ እንግዲህ የዛሬው ክላስ ይህን ይመስል ነበረ። በቀጣይ ክላስ አፕሊኬሽን ኦፍ ሬሽዮ ፕሮፖርሽን ኤንድ ፐርሰንቴጅ በሚል ቶፒክ ነው የምንገናኘው። እንግዲህ እስካሁን ድረስ በፓርት 1 ስለ ሬሽዮ፣ በፓርት 2 ስለ ፕሮፖርሽን፣ በፓርት 3 በዛሬው ዕለት ደግሞ ስለ ፐርሰንቴጅ ነበር ስንመማር የነበረው። ሶ ኔክስት ክላስ ላይ application of ratio, proportion and percentage or simply application ኤሪያው ወይም ጠቀሜታው ምን ይመስላል በሚል ቶፒክ ዙሪያ የምንወያይ ነው የሚሆነው ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ። በድጋሚ ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ክላስ ከምንገናኝ ድረስ መልካም ሁሉ ያብዛላችሁ። ባይ ባይ።